ሰላም የተወደዳችሁ በአለም ዙሪያ ሆናችሁ ይህን ፕሮግራም የምትከታተሉ ውድ የፕሮግራም ተከታታዮች ይህ ፕሮግራም እየተዘጋጀላችሁ የሚቀርበው KW World Wide ኢትዮጵያ የተሰኛ የከምባታ ሰፊው የዓለም አቀፍ ህዝብ ብዙሃን መገናኛ የቴሌቪዥን ስርጭት ነው። ይህ በፍርናኬ ከተማ ወንድማችን ሙላቱ አሰቃቂ ሁኔታ በጭስ ቦምብ ተገልሏል። ከወንድማችን ሙላቱ ወንድም ጋር ቆይታ እናደርጋለን። ሰላም አጥሩ ፋያ እንደማገኘ ሱሙ ለራጓን ነው ለይ የማማ እሺ ወጀታም እንደሰነት ግን ይህ ሱሙ ሙላቱ ወጀተነው ከንፍራከ ዞራነት ዞን 12 የማማ እከኔ ግን ከስማን ደወለን እትቡታ ኮንቴነር ግራ ወራንቴ ጭስ ማፈኝን ህዞክ ጎዳም ደልት ኢሌ መሳታን አጉር ከእች ምንጭ ወደሸይዶ ሩምቡ ደጉጅ ፉሊ ለአምሳታ ኢሌም ኢሌም ቸዘከኒ ሬውየ ማትጉሬውየም አትጉሬ ምች ግራት አዚ ቦምባ ቶሬን ቡስታ ግራት ቶሬናን ማፈኛ ኢከሬ ያማም ሄካን አሞ ኢዋሱምቦ ሄካን ኢዋሱምቦ አንቴሶ ኢላንቀጤው ጠኔ ዮም ሁጠና ታሊቺ ጎፍምባ ቦቁ ኢልከተባ ማኒ ኦሶት ያትጉት ይትጎና ሁኔቲን ድምመጥሮ በማኔ ናጻተማኔ ሆጀጥታ ማኔ ማኒ ኦሶቲ ሀዲያ ኦሶ ከምባቲ ኦሶቲ ሀትጎት ይትጎና ገንረታ ይትጎና ሁኔቲያ ሚያት ባዶንተስዮ ኮሙኒቲቲ ባዶንተስዮ ህግ አካል ሚዘከ ጨመነባ ሚተከታተለነባ ከማና ሚባይሰነባ ማኒ ፎል ባይሰኖ ጉጡማባ ኢትዮጵያ ኤምባሲንቲኪ ኢትዮጵያ ህግ አካል ጊኒንኢክ ቴሶ ኢትዮጵያን ኢኮታ ሆንዱንኩ ከባዲ ቴሌቪዥናን ንገዮ ከምባዶን ኢኮታ ኢትዮጵያን ንገዮ እከኒ ሚያቲ ሁኔቲ ሲግን ከጣ ባይሲ ሞከረን ነው ባይ ሚያካን ጣይ ከቀጊ ዘክ ጨመን ነው ባይ ኦኬ ማንቄ ጉባው ጥማባ ህግ አካል ዮጊን ደገነን ተገን ስልጣን ሁኔቲ ግን ከቀጊ ሐሽየ ሸማይ ውሊለን አፈነነት እና እሶ ጠለባ ሆለማ ተከታተለ ነው ማይከንተኔ ከቀጊ ማከዶኔ ቲግን ዘክ ጨመ ከኒች ብሬን ባሜ ማን ነው ዮባ መጥቶማኒኒ ባሜ ማኑ ባሜ ማኒኒ ማጮጭም ባአናሞ እሲኒ መጥቶማ ይሆንበእ ደወለንጋ የማይ ሳታኔ ዋለሚ አትቀረኔ ትግሳኒ አንቀረኔ ትግሳሚ እሲ ቀረኔ ትግሰኖ ከኒሽ ብሬ ደወለንቴናን እሲ ደወለማ ሁትጉታ ሁጀታው እንትንዶም ሁጀታ ይሆም ያኖ ሰላማ ያኖ ግን እትጎና ጣኩልምበ ብሬ ጋስማ ኩሌ ማይ ሳታኔ ደገሚ ካኩ አደጉ ይሉስ እትጎና ደጉሚያት ይለኖ ኢሉም ቦግኩ አንከበሪው ጀቼ ካውጀታ ነው ቤቾን ውጀተነ ወይቾን ለንወጋ በከኒቀ ዲኑ ጀቼ እከ ደረጃ ይፋነባ ማለትም ሱቂ ኦነርቺን ባንቸትዮባ ወርቆ ለንሰኖር ሱቂ ኦነርቺን እከጣው ዮባ ኦነርቺን ዮሲ ሁኔታ አማነ እንጠነ ዮምት ዮም ባይ ቢከተነ ደጊ ደንዳምባ ራያንት ቢኪ ኤራያም ቢኪ ሚሃኖን በአማኖን በአማኖን ባንዶ ደጊ ደንዳምባ ሀትጎን ኮንዶ ደጋምባ ማመቱ ይትጋሙ ቅሬታ ተይሱ ኮሚኒቲ አለ መሰን ወይ ደሞ ከባዲ ህግ አለ መሰን ነው እስሶ ማኑን ከስሶን ቆላንተን ይትጋሙ ጉዳቲ ተዳረገ የኖ ምክንያትያ ተጠቀማዩ ከባዶን ማለትም ከባዶናን ህዘቶ ገቻሉዱ ኮሚኒቲ አዘን አገለገላ ኮሚኒቲ አዘን ዮ ቅሬታ ከሎካሊች አለ ይለንቀጤች እስሶ ማኑን ከገበልገ ጎምበቀንታ ዮ ሱቂ ሱቂ አለኒ እስሶ ማናን ከሪያታ ሪያቀንታ ዮ የኖ ቫሊዩታ ኮቲሴ ያዩም ኳኑ ከኢትዮጵያኒ ማበረሰቤ ከካከል ተማን ያኗኒ ከሱቡቄ ጌጎንን ያኗኒ ፈንደብላን ከዙራን አከባቤን ያኗኒ ትግሳንትነ ጣዋታንቲ መልክቱ ይወደነ አብሽ በሬዳ ኢካዲ ያኖ ኢካን እሲሲን ጎምበቀመኖሃ እሲሶን ፉሺ ደንደኖ ኢካን አይ ጎምበቀመኖንዶ አይ ዘክጨመኖንዶ ኢካን አይ አይ ዘክሰኖንዶ ደገኖን ቀሞ ሂዝባንክ እሲሶን ደገኖ ሀዲያ አዘን ህትጎን ሂላ አሰኖ ዮ ሀዲያ ደጊ ደንዲታ ከምባቴ አዘን ሁጅግብ ሾከ ገመረመኖ ማኒ ፎሊ ምናልባ ገምበኒ ገምበሊን አቀናጀ ቅንጅታስ መጥቶስ በእሲ መርማዮ ዮ ከምባ ደጊ ደንደን ህትጎን ጠው ደሞ ይሐሰኖ ባ ኩን ሁጄ ዋኔ ሜባት አንንኩ ሁጄ ዋሊያ ባዱን ነገፈን ዋኔ ዋኖን ባዶ ማኒ ፎሉ በእስ ማኒ ምነን ጊራውር ማና ሶሄን አሲሲ ስጡማባ አንገን ካን ሶሄን አሲሲ ሰማይነባ ገምበለ ሰንዳ ያሰንዳ ጊ ደንዳ ምሩ ዮባ ማጋን ደገን ከንተነ ህትጎና ሁኔታ ሐሰኖ ግን ማጋን ካለ ሁኔቲን አፈንተ ማስመሪን ማራጆ ደገሞታ ደገሞ ሁኔቲ ግን ተከታተልየ አብሽ ደናሞ ከኒ ቀጠል ይሃኖ ጣይ ሁንዲን ከሰን ህትጎና ትክክለ ከትክክለ ሰን ዘክጨመን ህትጎና ባይስ ህትጎና ጣ ሐስ
አብሽ ደናሞ መገን ማስ ኦኬ ዘክሽዬ መቱጣ ከሲያሳሚ ከፍርናኬ ከተማዮ እድሪ መራከት ፍርናኬ ከተማዮ ኢትዮጵያኒ ማሐበረሰብ ደጉጣማኒያን አናካሊኒ ረሻሼ መበቹ ይለንቀጤ ይለም አቲቴምቢሲቸ ዋልቶንቲ አን ጆሃንስበርግ ከተሚቼት ዋሎሚና በሬ ረሹ ረበቹ ይላሚደኔ ምን ውሊሌ እና ረሹ ከኡብጋላኒት ገስማኒት አይ ቲንክ ሶ ፈኔም ፉሼ ማይ ረየን ኩሌ መሳተ ከሳሚ ማጮጫሞክ ሬን ኩሌ ማይ አኒ ሚኔ ኩሌ ንባ ሚኔ ጎዳም ሚኔ አዘን ጊራ ወሬና ጎዳም ኡ አኪሚ መስታንት ዳሊት ኢሊየኔ ዳወሌ ማይ ኦኬ ዳወሌና ዋል ከባ ታክሰራንጋ ኢሊሚች ከባ ኡሩት ኢሊየና ኡሩታ ታክሰራንጌች ዋሽን ኡሩት ኢሊሴ ማይ ቼቲ ቴሱና ቼክ ሂዞ ፎሎ ቼው ኤባንተር መጥሮ በተረጋጋ ኤማ ሄካን ሳታን ግን ገጋ ደግምባ ማይ ከምንዶ ደግምባ አብሽ ተይሶ ይለንቀደ ናሉ ጻኔ ይዮ አይዞ በሩ ይሉምቡ ተሬው ረሃዮ ማን ይፈውል ባዮ መቶታ ያክሶ ተሳሚ ከሳ ሙላቶ ግዮ ወጣታ ከት ካምባቲች ያው ከባዱ ሊማታ ባዱ ሊማታስ ሊማቶት ባዱ አማት አነካ ለናይት ዋልተን ወቃን ሪቴሪዮ ከባዶን ዋልት ከባዶን አሰቃቀ ሁኔታን ሪታሪዮ ይከራቆዋ ይከራቆዋ ጉዳሪያ መቶ መልክታ መጨረሻ ንግስን ትክራን አብሽ ጭሎ አሰኑ ምክንያቱም ሙላቱ ለሙ አጀንዶዮ ሰ ከፍከ ማሸ ከፍተኛ ብሪኔት ሱቀ ሬ ይከህ ሬ ሱቀ ተማ ተደራጀ ትዳሪ መሰረች አና ይዛካ ይቃለቃን ይከይ አጀንዴለን አኔት በገኒን ከንግሬሄ ሙላቶሬውት ነሲን ልቅሴ ፍርናጌ ከተማዮ ኢትዮጵያ ነው እንደን ክልቅሴ ያው በተሰበውንዳ መገን አጽናናውኒና ግን አትካ ደቡብ አፍሪካን ሪያኑ መኒ ሀካሙ መልክታይ ግሰን ሀኩማንቹ አንሬውን ተሳምባ አና ሀኩማንቹ ሬውን ሪያኑ አንኒ የሞ ሀከኒ አንሲ ግን አብሰንከች ማንም ኩክ ህግዩን እት ግን እክ መንግስቲ ነ ካካውዲኒ ኮላብሪ ጀን ይየ በቤት ኮ ማካ ለሩ ይሞ አሲሩ ይሞ አይዞ ሳይ መተው ሲቱም ጣቃምጣው ጋግኒ ጣቃንሲ ጣውለልምበ ካለሩ ዮባ አማንሲ ካለምበ አንያንሲ ካለምበ ካሊ ካኒ ተሻሸል ገጋ ደንደሚች ካሙዲን ካላን የለን ዮንጂ አኒ እሱ አይዞን እሲን ከህግሰን ካላን ዮምንጂ ገገሲ ካላቁናን ሁጃች መንቹ ያም ሁጃች ካላም ሁጃች ብሪፉላም የነነን ተበሰማይ አብሽከለጣ ከፕሮግራማ ማጮቴነንታ አለሜሊን ዮንታ ከምባቲ ሚሁራና ከታዲያ ሚሁራና ከኢትዮጵያ ሚሁራና ከማጮጭየ አናይ አማይ ካላም ሆለማ ኑሩት አሻሸላም አኔ ኑሩት አማይ ኑሩት ቀየራም ይከየች ማንባዶን ፋዮ ኢትዮጵያኒ ቁጥር በትናሻ ይኮንኩስ ከምባቲና ሀሪያ ኦሱት ኢትዮጵያ ኦሱት ከባዶን ስደተሌንዮ ወላይት ስዳሚ ኦሱት በትናሻት ኢትዮጵያ ኦሱት አኔ ኢትዮጵያ የኖን ናማና ሁንዱም ኢትዮጵያዎች አይረውን ግን ይከነን በዛቱ በዛቱ ሪያዮይ ከምባታኒ ሀዲየተኒ ይኮነን ሎኬሽና ሪስክ አከባቤን ማርትከች ጀጥታ ቤቾን አሰቃቀውን ኢትን ሪታዮ ኢትዮጵያ መንግስቱን ካን መጮጭከች መልሳሱን ተነ ኒውዲን መልክታይ ግንሳም ሙላቶና ሙላቶ ወዳጃከት መገን አጽናናው ሙላቶ ዘኝዮ ቆይት ካኔሃኑ መጨራሽ መልክታ ይታንትርዮ ካመጮጮ መጨራሽ መልክታ ያሚ ካን ጀመርተንታ ሁኔታ ለሊሽየ ኢትዮጵያ መንግስቲን ካለሊሽየ ካባዲ ኤምባሲን ካለሊሽየ አሰኖ ግን ሁንዳንኩ ዲን ቲኬት ተከታተልየ ማኒፎል ጣላባውን ሁጀጥ ይዋልከ ኤች ዊሊሌን ጥዊቲን ሹጉቲን እሱን ከመንሲ ጊራቺ አዚች አመላጭ ፍሎ ደፋንቀሸን አግሴን አግሴን ጊራን ተሲን ቡቤን ወሬናዮም ካናሰዮ ባዲሲ ኮሚኒቲ ባዚ ሄጌጊ ማን ተቆጣጣረ ክራን ካውኔታ ኢትዮጵያውያኑ ሆሮን ካዲያን ካምባቱን ተቆጣጣረ ክራን ኩጣው ይሂ ደንደነባ ካንታይ ጣላ ኡርቴኖቼ ደገመኖ ቄኑን ዲንን ሐሰኖ ግን ኢትዮጵያ መንግስቲን ካላሊሴን ካምባዲ መንግስቲን ካምባዲ ኮሚኒቲን ካላሊሴን ዘክጨም የፎል ማን የፎል ፎል ጣለባውን ማን ይፎሉ ጣላ ዱናሙንካ ካንየሙ ዘክጨንቴን ካንዋልቴን ከጥያቄ ሚቴን ካውኔ ተዘክሰን አንተ ቢክተነ አብሽ ገለጣንክ ነ መገን ማሰውክ መገን ማሰው ነ መገን አጽናናውን ፍርናኬና ፍርናኬ ከተማን ወይ ሱቡቄ ከተማን የነንተ ኢትዮጵያን ማበረሰብ ከሐዘናና ቢሴንኬች ጎናንታ ይውርቴንታን አብሽ ገለጣምየ ሲኒዮ ቆይት ካኒሃን አብንስ ገለጥና ማሳምየ ሰላም የተወደዳችሁ ባለም ዙሪያ ሆናችሁ እንን ፕሮግራም የምትከታተሉ ውድ ፕሮግራም ተከታታዮች ይህ ፕሮግራም እየተዘጋጀላችሁ የሚቀርበው KW World Wide ኢትዮጵያ የተሰኛ በኮሚኒቲ ውስጥ በደቡብ አፍሪካ ፍርናኬ ሱቡቄን ላይ ከትላንቶዲያ የወንድማችን ሙላቱን ያሰቃቂ የሞት ሁኔታን በተመለከተ በፍርናኬ ከሚገኙ ከኢትዮጵያን ማህበረሰብ ከይቶች ከወንድሞች በፍርናኬ ነዋሪ ከሆኑ ሰዎች ጋር ቆይታ ያደረግን ነው አብራችሁ ነው
የሱሙካይት ብዙና ሸብሶ ከኢታችን ብዙና ሸብሶ ጋር ቆይታ አደርጋለሁኝ ተከታተሉን። እሺ ብዙነሽ ያው ሙላቱ ትላንትና በጭስ ቦምብ ተገልሏል። ፍርናኬ አካባቢ ያሉ ኢትዮጵያውያን በከፍተኛ አዘን ድባብ ውስጥ ይገኛሉ። አብሽ ሁንዱን ካዘኔ ሁንዱንኩ አብሽ ወለመን ህልቄ አኒ ህልቄ እና ኖት ዛከታ ማኒባዶን ማኑሬቹ ታብሰን ህልቄናን ስፔሻሊ ሚሰላካን አብሽከ ማኑ ህልቁት ይካ ኒሳ ነው ጎን ቃውን ቃና ምንዶኒ ያው ባዲ ባህልግን የኖት ስለዚህ ክኔ ሚማጮጨም ሲሬሆን ያው ማጮጨም ሙከር እይ ማኒ ግሳንቲ መልክቱ ዮደኔ ከሳን ቆይታስና እሺ ሂዘነር ሆነ እስነሳ ማጮጨም አብሽ ወዘኑነ ቢጣም ለአንይ ዋለሃ ሄአንይ ዋለሃ ትዳራ ሰቃኝ ዋለሃ ሆለማ ወጋ ኢላኝ ዋለሃ ይካና ሞንሲ ጣልቃ አጎርሆ መሰረቲን መጡ ስራ ኢሉናንን ጦን ሂዞን ጣቀኑ አንጋን ቀኒያንስ ካሉናን አማካሉናን ጋጊያንስ ካላቁናን ባዲ ሊማቲ ወጀቱናን ቤተ ክርስቲያኔ ካሉናን በር ኢሉምቡ ረሁት ረሂንታስ አብንስ ከነስ ኪቸነ ኢሶ ጣለባ ሆለማት ዛከነ ባይራነ አውዳር ማናከነ አውዳር ሚንሳና ሚንሳ ማካት አውርት ዋልቶር ኢላሳ አውርት ዋልቶር ቤተ ክርስቲያና አውርት ዋልቶር ኢትዮጵያ ኢትታይት አውርት ዋልቶር ቀጉሰህ ትጉንተ ኡምቡለማነን ኡምቡለማነን በካኑ ጊራን በካና ሞሲት እይቲን ቡባነን ማጋኖ ካም በሪየ ቢከስ ኦሶኪ ቀጊ አትፉልታንት ይናንከነች በሪጉ ማማጋኒ ቤቹ ያናዮም ኢኮዳ ጣውስ ቀነሰኖ ይናምድ ባሳን ዋላዮ ወና ጥይቲነ ትረታ ኢቴሳሞንሲ ሀደ ፉልቱም ቦጋ ጎጫ ሆራን ከዛይሰንከስ ጊራ ተረናን አዘ ኢሊ ካደኖ ሳዮባይ አፈናንት ጋልታኢ መጥነት ሆሳኢ መጥነት ሹማኢ ሚነነት አሊታኢ ሚነነት ጃሊን ደቀንቱምቦ ቤተ ክርስቲያና ዋልቱምቦ ሙሚ ማክሲጭቱምቦ ኦዲሻ መጭሲጭቱምቦ ሆላማት አናከነ ኢትዮጵያዮ ከናካት ካምባቲማን ሀደየን ጥቆዳ ኦሱነ ደቡብ አፍሪካን ዮይታዮ አባ ሳቀቀ ያዘን መጥንጋልታይ ኮቼን መጥን ሆሳይ ኮቼን ጊራን ቡባን በገዚን ቀሰንተን ኦሶነ ቀጉጣለ ተማነን ዱነማነ ዮይከኒ ማጋን ባሪ ቆራብ ከች ህዝቢያንስ ማፍቲት ኤባኖ ደግሞ ካኔ አለኒ ማጋን ቢሬን አፉሼ ክኔ ባላ ስልጣና ከሃሳዊሶ ተሳሚ ወይንም ቃግሶ ተሳሚ ማጋን ዶላንታስ ማቱማንቹ ቢሬን ሾም አፉሸኖ ጣላንካ በህዝቢ ሀደራት ታማኝነቲን አገለገሉንታት ከኔ ማጋን አፉሼ ነ በርጩሚ አለን ባይሩት ማነን ቢሬን ህዝቢ ቺ ቢሬን ኢከን ከን አፉልቴን ተበቾን ካ ማጋን አሴ ቲውልድ ጎፈነን ሳምቴን አውርቴኖችዬ ማጋኒች ወሮዲን ሐላፊነቱ ዮነ መሰረቴን ካላፊነቱ ህዝቡ ቀጉስዱና ማነን ጡደኑናን ትክረቲ አቂቴን ከእች ኦሱ ጎፈነን ሳምቴን አውርቴኖችዬ ትክረቲ አቂቴን ቀጊሰ ተከታተልቴን ተደ ወያ ቀጊሰ ተከታተና የማ እከራን ካባዲ ህግ ካኔ ዩምቦ በረ ካባር ሸማንቹ ካባር ኡሱር ከእስ ጋአፍሽኑ ጉቦን ያኖባድ መንግስት አሞንሲ ትኩረቲ ቀጊያሌ ማሃንዶኒ ደጉምቦ ባዲሲ ህዝቡን ኪራሚያ ይከነሽ ከእሽዋነን ህዝቡን ጎፋዮ ደንዴሾ ከነቀጢን ማጋን ኢትዮጵያን አፉሽ ቢሬንዮ ወሚ ህዝቢ ጋሻንቺ ካን አቤት ቴንታ ከራን ወያ ትኩረቲ አቅቴንታ ከራን ወያ ያም በትናሽ ሁማኑ ከከተማን ሆስፒታል ዮጋ መጮጬን ቢሬ በተናሸት ጽቡቄ ገጎን ወቀረን ሆስፒታል ወሰይ ኦሱቲ ዮርግ ዮጋ የማርማጮ ጨሜ ክናቱም በተናሻ ካን ተስቴስ ወጣታ በታኑ ቀጨለ ወጣቲ ኦስታ ደው አፍሪካን ዮይ ይከራኮ አይት ሹለዮይ አይት ጣማዮሳ አይት ጎናንታ ሳዮይ ህብረቱ ሀትጉታ ህብረተሰብ ሀትጉታ ጣማቀማኖ ፍርናኬ ከተማን ዮይ ሀኑ አማከጣ ሞያ አ ጣማቀማኖ ጻሎታ አሰኖ ጉብኝታን ቀሰኖ አብሽ ኢተማኖ ሂከመረሮነንት አጳማነነንት ትጎን ሀው ኢላዮ ኢሁ ኢተስ ደናሚታ መጦመስ ደናሚታ ይሂ ማማቱ ሀው ኢለኖ ሰዓታና ሞሲ ደውጭ ኢሊ ደናሞ ባዲሴ ዜጋ ካ አጣቃ ኢዮነሁ ሀትጉት ፈንቀላ መም ሚክራን ወያ ከባዲዜጋ ማለትም ባዲዜኩ መቱ ክፍተቲ ናኦት መቱ አቋሚን መቱ አቅጣጭን መቱ አቋማን ፎሚደኔ ባዲዜ ይገኑንባ ምክንያቱ ከባዶን ጁሽ አኗ ናይጄሪያኗ በትናሹ ዜክ አኗ ከባዶን ሴኔጋል አኗ ሂከራቆ ሴኔጋሊ መንግስቱ ተካሰሰ ነው
ናጀር ቹሬ ማቱሬድ ናጀር ዲጋራ ድራጋ አፉንካን ሬያን ዋልከች ከሰሽ ዋጅ ሲሰኖ ኢትዮጵያን ወለማጀቹ ሬታየቹ ኢትዮጵያን ጣመኑ መን ዮባ ሂኩን ማሆንግታኖ መማቲት ጀቹት ሆላማጀቹ ሆላማ አንድነት ሆላም ህብረት ዮባይ ቤቾን ማቱ ቆርቆሮች ዘይተፉሽን ከመማድ ቆርቆሩ ጣላንካት ያርታይ ኢትዮጵያን ሬያን ሳጥና ጣጳይን ሳጥኒን ባዱርሲ ሷጣል ከኢትዮጵያዊ ቀጊ ፉሺ ደጉጣሚ አለን አትጉታ ኢትዮጵያኔ አንድነት ደናሞ አንድ አትጉታ ያ መማቲ አማከጠቁ ወያ አብሽ ከእስ ደናሞ ጎናን ተስማን ዮባይ ጎናን ውረኖ ሀውያን እርዳታኖ አብሽ ደናሞ ከነን አሞንሲ ካምባቲና ሀዲያ ኦሶ ወጣቲ ማማት ትሁጂት ወጀቱምቡት ኦሳካዮ ይሄ ጋምባሊን ኢትዮጵያውያን ምስጢራ ጫክሰዮ ኦሳካዮ ሂክሮት አሞንሲ ሂክሮት አሞንሲ ቆጨ አና ማገኑ ዋጅከች ቀጊዱንሲ ሱምቦ ከራም ወያ ምክናቱንኩስ ማቱማንቹ ቀጊዱንሲ ሶሳታ ማኑ ዳግምባነ ይታዩ እንጂ ሂካማንቹ አውዲሻንተስ ቆጨ ማገን ሂካማንቺ ቀጊዱኑ ናን አውሩም ቀጊስ ተከታተል ከች አውሩም ተከታተሉ ናን አውሩም ቦይከኒ ሂዛ ከነ ካምባቲ ኦሱት ሂዛ ከነ ሀዲያ ኦሱት ኤ ደግሞ ወሎ ወሎ ቢሄሪቺን ዋልቴንተር ቆጨ ማገኑ ዋጅቴን ከች ከኒሽ ቀጣል ዮበረን ናሳሽ ሲሴኑን ቦይከራን ወያ ቀጊዱን ሲሴኑን ቦይከራን ወያ ቆጨ ክነ ማገኑ ዋጅቴን ታይከራን ወያ ኩም ቤተ ክርስቲያንቾ ጻሎታ አማከ ማገኒ ብሬን ኦአዮሃ ሂት እንጂጅት በሬች በሩ ኢልከኤት ባርዮ ነባ ሂለር ሬውሽ ሲሶከክ ወጣት ብሬን ተነ ደናሙር ዮሃ አና ማገኑ ዋጅዬ ባለስልጣነ ዋጅቴኑን ቦድ ባዲ ማና ዋጅቴኑን ቦድ አማካ ዋጅቴኑን ቦድ ሂዛካ ዋጅቴኑን ቦድ ማገኑ ዋጅቴን ከእት ክርስቶስ ዋል ኦንጣከ ቢክተነ ማነ ጉማን ግሩፓ አፉልቴን ከእት ቀጊዱን ሲሰናንተ ከናከት ቢራቅቴናንተር ማኪና አጣቀይ ሲሰናንተር ሱማ ሚኒቢ ቁጥሩ አቅቴና ሚኒዘራፍ ሲሰናንተር አና ማገኑ ዋጅቴን አለም ዚውራን ዮንተ ወምቢድን ሁጅቱ ጀቴናንተ ሂዛካነ ክርስቶስ ቀጊን ወዘንቴን ታር ክርስቶስ ክነሃ ረሄሃ ሂካም ቢኪ ባይሰኑን ቦይከራን ወያ ማገኒ ቤቹ ዋልቴን ታይከራን ወያ ማገኒ ድምጸ ማጮጭቴን ታይከራን ወያ ከነ ቺብሬ አስቴን ታ ሉሳ ማገና ሞሆራ ሰዓታ ማራንቹ እኮታነ ማገኒ ብሬን ኡበ ሚራቲ ዳቂቴን ታ ወያ ያም ሰዓዘን ታ ይወካነት አብሽ ማገኑ ማሰው ይሄ ማማተት በትናሸት ኢዛከት በትናሸት መሰላከት ወሱታጥቤት ጪለታጥቤት ሎኬሽናን ኡቢዮር ምንሳ አናከት በኢኬኬ ምክናቲ ሪተን አንነና ዮሩዮ ተሲከራቆአት ካደናሙ መልክታ ግሶንቲ አብሽ ገለጣ መጨረሻን ኢትዮጵያያኒ ኤርትራያኒ ግሳንቲ መልክትዮ ኢትዮጵያውያኒ ኤርትራውያኒ ደግሞ ማገኒ ላጋይታይ ሆራን ካአንና አስቴኖቼ ነይታይ ማገኒ ኦዲሻን ቆጨሞ ከኑንዱ ማገኔ ደግሞ ክርስቶስ ኡላሊ ዋሎ ሆሪሃንት አማኔ አንኔያት አማኑምቡ አንኔያት ዋሎ ጣሊ ኢትዮጵያውያኑ ይሁንናን ኤርትራውያኑ ይሁንናን ወሉን ከኬኑ ይሁንናን ማገን ሆሪንካ ክርስቶስ አሴ እኮታኔ ሆሩንኩ ክርስቶሳን አማኒከኤ ካናጋጣመን ፋይ እከራን ወያ ሂሊ ማሲ ወቀሽ ፈንቀል እከራን ወያ ክርስቶስ ጻኪ አዝዋል እከራን ወያ ያሜ ቁልጡ ይቢ አሜን አብሽ ገለጣን ጥቂት ነገር እሷ በከምባተኛ ያለችውን በየትኛውም ዓለም ኮነር ላይ ላላችሁ በየትኛውም ዓለም ጥግላላችሁ የአቤል ደም ከምድር እንደጨዋ ቃኤል ማን ረፍት እንዳጣ እየተቀበዘበዘ እንደኖራ የሰውን ነፍስ ይገደለ ሰው የተቀበዘበዘ ነው ሚኖሮ ሲኦል ነው ይገባ ረፍት የለውም ስለዚህ የሰዎችን ደም በከንቱ መታፈሱ ስራ የማትወዱ ወንድሞችን ያስጠቆማችሁ ከሌጋ ብራለ ከሌጋ ቃል ከሌጋ ንብረት አለ ብላችሁ መታስጠቅሙ መታስጠቅሩ ገበናችንን ምስጥራችንን በ2000 ብር የተከራየውን ጋራጅ 500000 ተሽጧል 1 ሚሊዮን ተሽጧል ይያላችሁ መትጠቅሙ እባካቹ ኢትዮጵያውያን እኔ እህታቹ ነኝ እንመለምናቹ ከዚህ ድርጊት ተመለሱ የክርስቶስ መምጫ ቀርቧል ይሄ ኡርኩሰት ነው ሰይጣናዊነት ነው ምድር ላይ ሲኦል ውስጥ አትግቡ ወደ ክርስቶስ ኑ እግዚአብሔር የቅርታ የእንደገና አምላክ ነው ሆብላ ነው መጨረሻ ላይ መልክቷን ያስቀመጠቹ እኛም እንደ መልክተኛ እኛም ህዝብንና ማህበረሰብን ለማገልገል ቆርጦ እንደወጣ ሰው እኛም እንደ አንድ ተልከው አንድ መልክት አለን በደቡብ አፍሪካ ላይ ሰፊ የሆነ ማህበረሰብ ሰፊ የሆነ ተሳትፎ ሰፊ የሆነ አገሪቱ ምቹናል
የቤት ቁጥሩ ይዘን ገንዘብ የተቀበልንበት ሀገር ነው። የ200 ብር ቃ 2000 ብር የወሰድንበት ነው። በቤት ቁጥሩ በታማኝነት በስሊፕ ገንዘብ የሰጡን ሰዎች ናቸው። እነኚህ ሁሉ ጥቃቶች፣ እነኚህ ሁሉ መደፈር፣ እነኚህ ሁሉ መዘዝ በራሳችን የመጣ ነው። እንደ ባለራይ እንደ መልክተኛ አንድ ነገር እናገራለሁ። እኔም አብሮኝ ካሉ ሰዎች ጋር የሁላችንም ድምጽ ስለሆነ የራሳችንን ምስጥር ራሳችንን ያባከነን ያለ ነው። ጥንቃቄ እናድርግላለሁኝ። የመጨረሻ መልክቴ ነው። እጅግ አድርጌ አመሰግናለሁኝ። በፍርናኬ ከተማ ነዋሪ ከሆነች እህታችን ጋር የነበረን ቆይታ ይህንን ይመስላል። ቸርን ሰንብት። ሰላም የተወደዳችሁ ውድ ፕሮግራሜ ተከታታዮች፣ ይህ ፕሮግራም እየተዘጋጀላችሁ የሚቀርበው ከደብሊው ወርልድ ዋይድ ኢትዮጵያ የተሰኘ የኮሚኒቲ አገልግሎት ነው። ዛሬ በፍርናኬ ከተማ በሱቡቄ ከትላንትና በስታ ወንድማችን ሙላቱ በአሰቃቂ ሁኔታ በጭስ ቦምብ ተገድሏል። ይህንን አስመልክቶ ከፍርናኬ ከተማ ላይ ተወዳጅና የህዝብ አገልጋይ የሆነው ፓስተር ኤልያስ ጃለሎ ጋር ቆይታ አደርጋለሁኝ። ተከታተሉን። ፓስተር አቤት። ያው በመጀመሪያ በከተማው ላይ በተከሰተው አሰቃቂ ሞት እጅግ አዝነናል። ይህንን አስመልክቶ በፍርናኬ ከተማ ያሉ ቅዱሳኖች ሁሉም እንዳዘኑ፣ ያው አንተም የህዝብ እረኛ ነህ፣ ያንተም ልጅ ነው እና ይህንን ሞት እንዴት እንደሆን ለሚመለከታቸው ለማህበረሰቡ መልእክት እንድታስተላልፍ ነው። በቅድሚያ አመሰግናለሁ። እሺ፣ እግዚአብሔርን ስለሁሉ እናመሰግነዋለን። ይሄ ሞት የመጀመሪያው አይደለም። በእርግጥ ወንድማችን በአሰቃቂ ሁኔታ፣ በዘግናኝ ሁኔታ በጭስ ታፍኖ መሞቱ ስጋ የለበሰ ሰው ሁሉ እንዲደነግጥ እንዲያዝን የሚያደርግ ክስተት ነው። ሁላችንም አዝነናል። እና ለፍርናኬ ህዝብም ለአካባቢውም ለሰማውም ለቤተሰብም እንዲሁ ለወዳጆችም ሁሉ መጽናናትን እንመኛለን። እና ለቤተ ክርስቲያንም ለህዝብም እንዲሁ በተለያየ አደጋ ላሉት ሁሉ ከእግዚአብሔር ዘንድ መጽናናት ይሁን እላለሁ። እንደው ፓስተር ይሄ ሞት አድሬስ ላደርግ ቢፈልግ እስከ ቦታ ሂጅ ያለውኝ በትንሽ ቀዳዳ ነበረ የጭስ ቦምቡ ነው የወረወሩት። ልጁ እዛ ሞቶ እንደተገኘ ነው ያየሁት። ይህ ሞት ከሌሎች ሞቶች ለየት ያደርጋል። በርካታ ቆስሎ ተመቶ ሆስፒታል የሚገኙም ኢትዮጵያውያን አሉ። ይህንን እንዴት ነው ማለት መቀነስ የምንችለው? ለማህበረሰቡ ለኮሚኒቲው የምታስተላልፈው መልእክት ቢኖር ጥሩ ነው። ምንድን ነው እንዲህ አይነት በተለይም እሸት የሆኑ ወጣት የሆኑ እድሜ ያልጠገቡ ወጣቶች፣ ይሄ ወንድም ብቻ ሳይሆን ብዙ ወንድሞቻችን በየዕለቱ ይሞታሉ። ብዙ አስከሬን በየዕለቱ ወደ ኢትዮጵያ ይሸኛልና በዚህ ሁሉ ጊዜ ልባችን የሚያዝን ነው። ሁሉ ጊዜ ልባችን የሚሰበር ጉዳይ ነው። በቀን ቢያንስ ከ6 በላይ አስከሬን እንደሚሸኝ ያው ሰምተናል። እና በአማካይ ማለት ነው ከዛ ሊበዛም ይችላል ሊያንስም ይችላልና ብዙ ጊዜ በተለይ ኢትዮጵያውያን ወገኖቻችን በደቡብ አፍሪካም በአረብ ሀገሮችም በተለያዩ ሀገራት በአሰቃቂ ሁኔታ ሲሞቱ እየሰማን እያየን በጣም እናዝናለንና ለዚህ መድኃኒቱ የመጀመሪያው ወደ እግዚአብሔር መጮህ ነው። እግዚአብሔር አገራችንን እንዲባርክ፣ አገራችን የበለጸገች እንድትሆን፣ አገራችን ሰላም የሰፈነባት እንድትሆን፣ የአገራችን አስተዳደር መልካም እንዲሆን እና መልካም የገቢ ምንጮች በአገራችን እንዲበዙ፣ ወጣቱ በስደት ወደ ሌላ ሀገር እንዳይነጉድ፣ ባለበት ሀገር ሰርቶ መኖር እንዲችል፣ ህዝቡ ባለበት መረጋጋት እንዲችል፣ ስደት እንዲቀንስ ለሀገራችን ለኢትዮጵያም እንዲሁም ለሌሎችም መጸለይ መሰረታዊ መፍትሄ ነው ብዬ አስባለሁ። መፍትሄ ከእግዚአብሔር ዘንድ ነውና የእግዚአብሔርን ቃል ምን ይላል? ዘንዶውን ትቀጣለህ ለኢትዮጵያውያንም ምግባቸውን ትሰጣለህ ይላልና እግዚአብሔር ዘንዶውን ቀጥቶ፣ ዘንዶ ማለት ሰይጣንን ይወክላል እና ሰይጣንን ቀጥቅጦ እግዚአብሔር ለኢትዮጵያውያን የሚያስፈልገውን በረከት የተሰወረውን ምንጭ ሁሉ እንዲያፈልቅ በእግዚአብሔር ፊት በያለንበት በየሃይማኖታችን ወደ እግዚአብሔር እንድንጮህ አደራ እላለሁ። በመቀጠል ደግሞ ኢትዮጵያውያን በስደት ሀገርም ያለን በሀገር ቤትም ደግሞ በኢትዮጵያም የምንኖር አንድነትን ብናጠናክር መልካም ነገር ይሆናል ብዬ አስባለሁ። እና መያዝ አለብን፣ መደጋገፍ አለብን፣ ምስጢር ማውጣት የለብንም፣ መደራጀት አለብን። ደግሞ ሌሎች ዜጎችንም ማክበር፣ ከነሱም ጋር ደግሞ ህብረት መፍጠር፣ በሰላማዊ መንገድ መረዳዳት፣ መተጋገዝ፣ የነሱ ማህበራዊ ጉዳዮች ላይ መካፈል። ለምሳሌ ደቡብ አፍሪካን
ተጨባጭ በሆነ ሁኔታ ስንመለከት ከኮሙኒቲው ጋር ወይም ከማይበረሰቡ ጋር ጥብቅ ያለ ግንኙነት የለንም እና ጥብቅ ያለ ግንኙነት ቢኖርን ጥሩ ነው። የነሱ መርዶ ላይ ሀዘን ላይ ብንካፈል፣ ሰርጋቸው ላይ ደስታቸውን ሀዘናቸውን ብንካፈል፣ ራባቸውን ብንካፈል፣ የተጎዱትን ብንረዳ፣ ባንጸየፋቸው፣ ሰላምታ አክብሮት ብንሰጣቸው፣ እንደሰው ብናያቸው፣ እነሱም ደግሞ ባጻፋው እኛን እንደሰው ያዩናልና እኛም ፍቅር ብናሳያቸው ጥሩ ነው። በፍቅር ብንመላለስ፣ በመያዝ ብንመላለስ ጥሩ ነው። በተለይም ደግሞ እኛ ኢትዮጵያውያን ካለን እድርም ጋር ሃይማኖትም ጋር ማህበራዊ ግንኙነቶች ጋር በሚናደርገው ህብረት ውስጣችንን ምስጥራችንን ለሌሎች አሳልፈን በመስጠት ወንድም እንዲሞት ወይም ደግሞ ያለ ጓደኛ እንዲሞት የሥራ ሼራችን የቢዝነስ ባልደረባችን እንዲሞት አስተዋጽኦ ማድረግ የለብንም እና ይህ ነገር ሊወገዝ የሚገባ ነው። ለምንድነው ወንድማችን እንዲሞት አሳልፈን የምንሰጠው? ገንዘብ ያልፋል፣ ብር ወርቅ ያልፋልና ለትንሽ ብር ወንድማችን እንዲሞት በተለይም አንዳንድ ጊዜ በገንዘብ ሁሉ ይላካል የሚባለው ነገር ሊወገዝ የሚገባ ነው። በእግዚአብሔርም ዘንድ ያስጠይቃል፣ በሰማይም በምድርም ያስጠይቃልና እንደ እግዚአብሔር ቃልም ደግሞ ሃይማኖትም አይፈቅድም። እግዚአብሔርን መፍራት አለብን፣ መልካም ማድረግ አለብን፣ ወንድምን መደገፍ አለብን እና ምናልባት ደግሞ አስቸጋሪ ሰው ካለ አመፀኛ ሰው ካለ ከሰዎች ጋር መነጋገር ምናልባት እርስ በርስ መነጋገርና መወቃቀስ እንጂ አንድን ሰው ሊያድግ ያለውን ሰው ትዳር ሊመሰርት ያለውን ሰው ሊማት ለሀገር ለህዝብ የሚጠቅመውን ሰው በቀላል ሁኔታ ለሞት አሳልፎ መስጠት ተገቢ አይደለምና እንዲህ አይነት ነገር ከኛ መወገድ ይገባል። ደግሞ በጣም መያዝና የልብ አንድነት ያስፈልጋል ብዬ አምናለሁ። እጅግ በጣም አመሰግናለሁ። መያያዝና መደጋገፍ በሚለው ላይ እኔም አንደሳብ ረገጥ አድርጌ መናገር ይፈልጋለሁ። ኢትዮጵያን በጋራ በመሆን ስፔሻሊ ደቡብ አፍሪካ ላይ የሚኖሩ ትውልደ ኢትዮጵያውያን አባይን የሚያይል አባይ ለአባይ ራሱ የመጀመሪያ ቀዳማዊ ሀገር በደቡብ አፍሪካ ውስጥ ሰፊ ተሳትፎን ካደረጉ ሀገራት በኢትዮጵያ ቴሌቪዥን ላይ በኢቲቪ 57 አራት ማዕዘን ላይ ሰምተናል። ይሄ የህዝብ ትጋትንና ስራ ወዳድነትን ነው የሚገልጸው። የኢትዮጵያ መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ ማህበረሰቡንና ዜጎችን ከምንም ጊዜ በላይ በመከላከልና ለሰዎች ሰብአዊ መብት የተሻለ የሆነ ምሽን ተኮር ስራ እንዲሰሩ ኤምባሲ ይሰራል። የኢትዮጵያ ኤምባሲ በቅርበት አቃሎኝ የተለያዩ ከተሞችን ሄዶ ተዘዋውሮ በርካታ ስራዎችን ሲሰሩ ያኔ ማኝነኝ። ግን አንድ ነገር መናገር ይፈልጋለሁ። ሴቶችና ተፈጥሮች በአግባቡ ካልተጠቀምን መሪ አልባ መኪና ናቸው። በደቡብ አፍሪካ ያሉ ኢትዮጵያውያን መሪ አልባ መኪና እንዳይሆኑ ትልቅ ትኩረት ተሰጥቶ በእነሱ ላይ ሊሰራባቸው ይገባል። ምክንያቱም ደቡብ አፍሪካ ውስጥ ፌዴራል ሰርቪስ አሶሲሽን ጆይን አናረግ ሀገሪቱ አቬለብል ናት። በቅርቡ እንኳን የተነሳ አጀንዳ አለ። በሚኒስትር ደረጃ ሲወያዩ ኢትዮጵያውያን በተለያየ ድክመቶች አንድ ሁለት ተብሎ የተጠቀሱ ነገሮች አሉ። በጋራ የራሳችንን ህብረትና ዩኒቲን ባለማጠንከራችን የግድያ መጠን መስፋፋት ሰፊ የሆኑ በእኛ ላይ ትኩረት ተሰጥቶ የተነሱ አጀንዳዎች አሉ። በማፌር ሚኒስትር ደረጃ በሀገሪቱ ህግ ትልልቅ ከኢኮኖሚክስ አናሊስቶች ያጠኗቸው ተላላቅ ክፍተቶች አሉ። እነዚህን ለመቀነስ አሁን ፓስተር ያለው ሀሳብ ያስታርቀናል። ለምን አንድነት ሰዎች በህብረት ቢቆሙ ማንኛውንም ነገር ያሸንፋሉ። ከዚህ በኋላ ህብረት ከሌለ ብዙ ነገር እዚህ ሀገር ላይ ታይት እየሆነ ነው የሚመጣ። በአንድ ወር ውስጥ አራት ኢትዮጵያውያን በቴምቢሳ ከተገደሉ፣ በአንድ ወር ውስጥ ሱቡቄ ላይ ከአራት የሚበልጡ ኢትዮጵያውያን በሽጉጥ ከተመቶ ሆስፒታል ያሉ አሉ፣ ህይወቱን ያጣል። ስለዚህ ይህንን እንዴት ነው ልንቀርፍ የምንችለው? በጋራ ስንሆን፣ በጋራ ለመመከት፣ በጋራ ለመስራት ሁላችንም አንድነት ያስፈልገናል። ቀዳዳ የምታበጁ እቺ ሀገር መልካም ሀገር ናት። ቅድም ለማንሳት እንደሞከርኩኝ የቤት ቁጥር ይዘን ገንዘብ ያገኘንባት ለም አፈር ናት። በይዘዌ ሀገራችን ኢትዮጵያም ለም ናት። እግዚአብሔር ይባርካቸው። ሀገራችን እንኳን ሳንግባባ ሳንታረቅ ስንጣላ ይስተዋላል። እሱ ሀገር ሲሆን ደግሞ ኮሚኒቲውን ሰፖርት በማድረግ ራስ ወዳድ ባለመሆን በፍቅር እንድንኖር ነው ፓስተር ምክር አዘል መልእክት እያስተላለፈ ያለ። አንድ ጥያቄ ያለኝና ፓስተርን ጠይቀዋለሁ። የኢትዮጵያን ማህበረሰብ በፍርናኬ ውስጥ የተመሰከረለት በፍቅር የሚኖር የድረጀረ አደረጃጀት ያለው ጉልህ የኢትዮጵያን ጥሩ አሻራ የሚታይበት ከተማ እንደሆነ ይነገራል። ከዚህ አንጻር በስፋት ተሰርቷል ወይ? ይህን ጥያቄ አያይዘ እንድትመልስልኝ ፈልጋለሁ። ሰላም ነው ማለት በፍርናኬ አካባቢ የሚኖሩ ኢትዮጵያውያን ይደጋገፋሉ። አንዱ ቢወድቅ በዛ ውድቀት ላይ
አይስቁም ገንዘባው ዋጥተው ያንን ሰው ይደግፋሉ ስራ እንዲያገኝ ባቅሙ ተንቀሳቅሶ አንዳንድ ስራዎችን ፈጥሮ እንድንቀሳቀስ ሰው እንዲሆን ይደግፋሉ ከኪሳቸው ዋጥተው ስራ መደብ ላይ እንዲገኝ ያደረጓቸው ወንድሞች በቁጥር እኔ እንኳን የማቃቸው አሉና ከዚህ አንጻር እኔ የፍርናኬ አካባቢ ኢትዮጵያውያንን በጣም ነው ማደንቃቸው የሚደጋገፉ ናቸው ሀዘንተኛውን የሚያጽናኑ ናቸው ለራሴ የማይሉ ናቸው እና ችግረኛውን ከችግሩ ለመርዳት ያካል ጉዳተኛ ቢመጣ አፍሮ አይሄድም በሚያስፈልገው ሁሉ የሚረባረቡ ናቸውና እግዚአብሔር አሁንም ከክፉ ይጠብቃቸው እና እግዚአብሔር መልካም መንፈስ ይሰጣቸው ወገኖች ናቸው ይሄ ሊበረታታ የሚገባ ነው ወደፊትም ግን እንደዚህ አይነት ነገር ተጠናክሮ መቀጠል አለበት አንድነቱም ተጠናክሮ መቀጠል አለበት በተጨማሪ ደግሞ ለደቡብ አፍሪካውያን መልካም መደረግ አለበት ቀድም እንደጠቀስኩኝ እሱ ላይ አው እንደገና በደንብ ለተራበ መቆረስ አለብን እግዚአብሔርም ቃል ይላል እና ዳቦ ተካፍለን መብላት አለብን እነሱ ጾማቸውን ያደሩ እኛ ምግብ እየደፋን መኖር ተገቢ አይደለም ይሄ ለፍርናኬ አካባቢ ብቻ ሳይሆን በሁሉም ደቡብ አፍሪካና በሁሉም ዓለም ክፍል ያለን ኢትዮጵያውያን መጽሐፍ ቅዱስም ይላል ድሆችን አስቡላል የተጎዱትን አስቡላል እነሱ ተሪበው ዳቦ አጥተው ከቆሻሻው ውስጥ ዳቦ እየፈለጉ እኛ ዳቦ እየደፋን ምግብ እየደፋን ይሄ ግፍ እንዳይሆንብን እግዚአብሔርን መፍራት አለብን መልካምን ማድረግ አለብን ለተጎዱ ድሆች ማካፈል መቻል አለብን ይሄ ዋና መልእክቴ ነው እጅግ በጣም አመሰግናለሁ አይ ቲንክ ሶ ሊነካው ያሰብኩትን ሐሳብ ነው የነካው ደቡብ አፍሪካ ውስጥ በርካታ ዜጎች ተሪበዋል በርካታ ኢትዮጵያውያን ባዶግራችን መተን በወራት ለዩነት ትልልቅ አንቶ የተባሉ መኪናዎችን አንቶ የተባሉ ኑሮችን አልፈን ተርፈን ሀገራችንንም ጠቅመናል የሀገራችን መንግስት ለዚህ ያይንማኝ ነው ስለዚህ ይህን ህብረታችንን ከተጠበቅን ሰፊ መንገድ መሄድ እንችላለን በጋራ በመሆን ሀገርንም ማልማት የወንድምንም ህይወት መታደግ ነውና አንድ እንሁን በሚል ለፓስተር የመጨረሻ መልእክት እንዲያስተላልፍ እድሉን እሰጣለሁ በኔ በኩል ጨርሻለሁ እግዚአብሔር ተመሰገነ ይሁን ያው ይህንን እድል ስላገኘው እግዚአብሔርን አመሰግናለሁ ይህን መልእክት የምትሰሙ ወገኖቼ በሙሉ ለማጠቃለል ያህል ለኢትዮጵያውያን ህልፈተ ህይወት ምክንያት የሆኑ ያሉ በርካታ ችግሮች እንዳሉ የታወቀ ነው ነገር ግን መፍትሄው ላይ ብናተኩር ጥሩ ነው የሚል አቋም አለኝ እና መፍትሄው ምንድነው ወደ እግዚአብሔር መጮህ ነው የመጀመሪያው ወደ እግዚአብሔር መጮህ ነው ቀጥሎ ደግሞ በእያለንበት አንድነታችንን ህብረታችንን ማጠናከር ነው በመጨረሻ አነሳው ደግሞ ለሌሎች ለተጎዱ ወገኖቻችን ሰውን ለመርዳት የግደኛ ዘመድ መሆን የለበትም ያጎት ያክስት ልጅ መሆን የለበትም ሰው የሚባለው ፍጥረት በእግዚአብሔር አምሳል የተፈጠረ ስለሆነ ሃይማኖት ሳይለይ ጎሳ ሳይለይ አገር ሳይለይ መንደር ሳይለይ ጎጥ ሳይለይ ሰው የተባለውን ፍጥረት የተጎዳውን ሁሉ ማንኛውንም ለመርዳት ልባችን የተዘጋጀ ይሁንላለሁ አመሰግናለሁ እጅግ በጣም እናመሰግናለን የፓስተርን ምክር እንግዲህ በፍርናኬና ከተማው የምትገኙ ኢትዮጵያውያን ኤርትራውያን ተግባራዊ እንደምታደርጉ ሙሉ እምነት አለኝ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ፓስተር አመሰግናለሁ እጅግ የተወደዳችሁ በአለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ይህ ፕሮግራም በፍርናኬ ከተማ ወንድማችን ሙላቱ በአሰቃቂ ሁኔታ በጭስ ቦምብ ተገሏል ከዚህ ከኢትዮጵያን ኮሚኒቲ ወይም ደግሞ በፍርናኬ ከተማ ከሚገኙ ከወንድማችን ፋይል ሎምበሶ ጋር ቆይታ አደርጋለሁኝ ተከታተሉ ተስፍሽ ስምህንና ራስን አስተዋውቅ እኔ ስሜ ተስፋዬ ሎምበሶ ይባላለሁ ሞቹ ሙላቱ አንኖሎ የሚባለው ልጅ የሰፈሬ የአካባቢዬ አብሮ አደጌ ነው ይሄኛው ክፉ ሞት አሰቃቂ ሞት እንኳን ለሱ ለማንም እኛ ኢትዮጵያውያን ምንማኝበት አይደለም ግን የሞተበት ትላንት ሄደን ተደውሎልን ሄደን በአይናችን አይተናል የሞተው በጭስ ነው እኛ አገር አልፎም ተርፎ ስፔሻሊ የደቡብ ክልል ሰዎች ስለ ጭስ እናቃለን በጭስ ውስጥ ተወልደና ያደግን ሰዎች አሁን ጊዜ ጭስ እየገደልናለሁ ይሄን እኔ የሚለው አንድ ነገር የለኝም ለልጁ ትንሽ በእድሜ ቢበልጥም የልጁ ታላቅ ወንድም አለ ከኛ እኛ የምንኖረው ሱቡቄ ነው ስራችን የምንሰራው ሱቡቄ ነው ግን የምናድረው ከተማ ፍርናኬ ነው ጠዋቱኑ አጋጣም ልጆች ተደውሎልን ሙላቱ እስካሁን ሱቅ አልከፈተም ምክንያቱ ምንድን ነው አላወቅን ብለው ሲደውሉን ብዙዎቻችን
ሮጣን ደረስን ሲንደርስ ቤት ውስጥ ታፍኖ ሞቷል ايه አሰቃቂ ለሰው ልጅ የሚገባ ሞት አይደለም የሞተው ይሄኛውን ኢትዮጵያዊ ብቻ ሳይሆን እዚው አገር ሱቡቀም ፈርማከም ሳውዝ አፍሪካ ትልልቅ የመንግስት ባለስልጣናት የአካባቢ ኮሚቴዎች አለ የሚባሉ ከፊል ለፊት የሚገኙ እንደነ ገዛኝ ያሉ ወንጌላዊ ሰዎች ብዙም እያገዙ ናሉ። አሁን ቢሆን በዚህ ላይ በጣም እየበዛ ስለሆነ በሱቡቀ ዙራ በጣም እየበዛ ስለሆነ ከነዚህ ሰዎች ጋር ከማለቴም ከባለስልጣናት ጋር ከመንግስት ባለስልጣናት ጋር ያላችሁ ከመጀመሪያ ካላችሁት አልፎ ተርፎ ተጠጋግታችሁ ተናግራችሁ የትንሽ ልጅ ደም ነፍስ ማጥፋት የለበትም። ዲጋ መሰግናለሁ። በፍርናኬና አካባቢ ሊስተካከል ይገባል። በኢትዮጵያን ኮሚኒቲ ዘንድ ይሄ ነገር ቢስተካከል የምትሉ ሐሳብ አለ? የመጨረሻ ይሄኛው እኔ ለማለት የምፈልገው ይሄ ሙላቱ አንኖሎ ኦልሬዲ ሞቶ አልፏል። እኛ አሁን የሞተውን የሙላቱን ነገር ሳይሆን ከዛሬ ቀጥሎ ላለን ለኢትዮጵያውያን ስፔሻሊ ድሮም ለብቻም ይላልው እዚህም ታስቡ ሰዎችም አሉ። ስፔሻሊ በሞት ያለቅን ያለነው እኛ ሀዲያና ካምባታ ከዛም አልፎ ተርፎ ደቡብ ክልል የምንገኝ ሰዎች ነን። እናት ነው አሁን ይሄኛው መሳካል አለ ምለውኔ አሁን የድር ኮሚቴዎች ታች ወርደው ሎኪን ሄደው ዞን ሄደው ኮሚኒቲ ሰብስበው አሞሞቱ አንድ ሰውዬ እንዴት ሞታ ይሄ የሞተበት መንገድ ትክክል ነው ወይ የሚለውን እንዲሰሩና ከነሱ ጋር ኮሚኒቲ እንዲያረጉ እኔ በአግዚር ፍቅር አሳስባቸዋለሁ። እጅግ በጣም እናመሰግናለን። በፍርናኬና አካባቢ የምትገኙ የኢትዮጵያን ማህበረሰብ ኤርትራያን ወንድሞች ኢትዮጵያን ማለት ነው ምክንያቱም የኛ አላማ አንድና አንድ ከኮሚኒቲ አሶሲዬሽን እንድትሆኑና ኮሚኒቲውን መስላችሁ በፍቅር እንድትኖሩ አንዳንድ የሳውዝ አፍሪካ እናቶች ቀረብ ያሉና መልካም ስነ ምግባር ያላቸው በኮሚኒቲ ላይ አንዳንድ ቅሬታዎች አላችሁ የኛ አቲቲዩድ የኛ መጥፎ ኢሰባይ የሆኑ ኮሙኒኬሽኖች እንደዚህ አይነት ጥቃቶችን እንዳያስፋፉ በጋራ በመስራት ይሄንን ልንገታው እንችላለን። ከእንግዳይ ጋር ያለን ቆይታ በዚያ በቃሉን ቸርሁን ሰላም የተወደዳችሁ ባለም ዙሪያ ሆናችሁ ይሄንን ፕሮግራም የምትከታተሉት ውድ ፕሮግራም ተከታታዮች ከፕሮግራሙ ጋር አብሬያችሁ የምቆየው ወንድማችሁ ገዛ ኃይ ነኝ። ይህ የፍርናኬ ከተማ ነዋሪ የሆነውን ወንድማችን መለሰ ዳንታሞ ጋር ቆይታ አደርጋለሁኝ ተከታተሉ። ስለዚህ ቴንክ ዩ ስለሰጠኝ እድል ያው አኔ ማውራት የሚፈልገው አንድና አንድ ችግር አለ። ያው ችግር ያያየን ነው እለት በለት ነው ችግሮች ያሉት ያንን ችግሮቹን በምን መንገድ መቅረፍ እንዳለብን በምን መንገድ መሄድ እንዳለብን ህዝቡ ላይ አልተሰራ። አሁን ለምሳሌ የኮሚኒቲ አንዳንድ ስራዎች አሉ በድር በኩል በቸርች በኩል በትል እነኛ ነገሮች ችግሩን መከላከል አልቻሉ ማለት አሁን ችግር ከደረሰ በኋላ ነው እነሱ አሁን ለሬሳ መልአክ ምንም ሌላም ነገር ማድረግ የሚፈልጉት እንጂ ከዛ በኋላ ከዛ በፊት ያለውን ነገር ምንም ማስተካከል እናንተ ማለት አልቻሉ እና አልሰሩም። ግን ማን ትልቁ ነገር መልክቱ ለአንተ ነው ምንድነው ስለዚህ እኛ እዚህ ሆነን አሁን ለምሳሌ ብዙ ነገሮችን በዚህ ሀገር ላይ ያው አይተናል። እኛ አንድነት ካለ ህብረት ካለ አሁን ወንድሞቻችን እንኳን የምናጣቸው ነገሮች ብዙም ባይሆን ትንሽ እንት ማለት እንችላለን መቋቋም እንችላለን። ማታውን ካ ማኪኖቻችን ይዘን ሄደን ፓትሮን አልገም እናምን ዲፌንድ ማድረግ እንችላለን መከላከል የምንችልበት ሰዎች ነን። ስለዚህ አሁን ትልቁ ነገር እኛ አንድነትና ህብረት ካለን እነን ነገር ችግሩን መከላከል እንችላለን። ስለዚህ አሁን ህብረቱ ላይ ችግር አለ። ስለዚህ አንድነት የለንም ቢያንስ በትንሹ ነው ያው አንድነት አለ የሚባለው እንጂ አንድነት የለንም። የሆነ ነገር ትልቅ ነገር ግዙፍ ነገር አሁን ሎኬሽን ለሲፈጠር ምናምን ወይ ብለን እንደዳለን ገባረ። ዛሬ ግን ለሚሞቱት አሁን በየኮንቴነር ላይ ለሚሞቱት ልጆች ምናምን ለክሶ ከመቀመጥ የዘለለ ነገር ያደረግነው ነገር የለም። እብን የሞቱት ብዙም ልጆች የሞቱት ልጆች ሌቦቹ ታይዟል ታስሯል እነኚህ ስለታነኚህ ልጆች ስለታሰሩ ስለእስርቤል ላሉ ልጆች ስለሌቦቹ ስለጋዳዮቹ ለነኛ ልጅ ሎየር አይገዛም ሎየር ተገዝቶ አይጠየቁም አይከሰሱም። እነኚህ ልጆች እነኛ ሲፈረድባቸው ሲታሰሩ ሌላው ሰውን አንድ ጋሚ አይሞክሩ። ስለዚህ ያው ሁሉ ስራ አልተሰራም። ያው ሁሉ ስራ አይሰራ እከሌ ሞቷል እከሌ ተዘረፈ እከሌ እንዲህ ነው እከሌ እያንዳንዱን ነገር እናቃለን እኮ ምን እንደሆነ። ለምን እኛ እርስ በርሳውን
የእንትና የከሌ ዘመር ነው የከሌ የከሌ ዘመር ነው የእርስ በርስ ነውኛ ምን ተላላቀው ሌላ ነገር ምንም አዲስ ሐሳብ የመጣ ነገር የለም ጥቁር ደሞ እኛ አሁን ሚሊየን ቢኖርን በኪሳችን ሚሊየን ይዘን ቢነድ ጥቁር ሆን ብሎ ማለን ገንዘብ ይዟል ብሎ የሚከተለን የለም ወደረሰው ለማነው ገንዘብ ያለው ለማነው ማነው ሾፕ የሸጠው ያን ሁሉ የሚያጣራው ጥቁር ነው እንዴ ከኛ ጋር በምን አይነት ሲስተም ነው ያንን ሁሉ ሊያቀ የሚችለው ጥቁር ስለዚህ ለምን እንደሆነ ምን እርስ በርስ ምን ይባላል ለምን እንደሆነ ምን ይፈራራው ስለዚህ መሰራት ያለበት ትልቁ ሐሳብን ለሰብስብና መሰራት ያለበት በህዝቡ ላይ ነው ህዝቡ ነው ህዝቡ አንድነት ህዝቡ በአንድነት ስሜት ሌባ መሃሉ ላይ ያለውን የገዛው ወንድሙን ቢሆን አውጥቶ ለህዝቡ መስጠት እና በዛ መከራከርና መነጋገር አንድ ነገር ውሳኔ ለማድረስ ይችላል ነው እኛ አልፈን አንሰጥ ለሌሎች በእኛ መሃል ያሉ በላተኞችን በጋራ ወጥመድ ውስጥ እናስገባ ይሁላችን መልእክት ነውና በፍርናኬና አከባቢ ያላችሁ ትውልደ ኢትዮጵያና ኤርትራውያን ወንድሞቼ በኢትዮጵያዊነታችሁ ኩሩ ኢትዮጵያውያን እንድንደጋገፈ ሳስባለሁኝ ፈጣሪ ኢትዮጵያንን ይጠብቅ ሰላም የተወደዳችሁ ይህ ፕሮግራም እየተዘጋጀላችሁ የሚቀርበው ከKW World Wide ከምባታ ሰፊው አለማቀፍስ በብዙሃን መገናኛ የተሰኛ ኮሚኒቲ ደቡብ አፍሪካ ውስጥ አሶሴት ያደርጋል በአትላንትና ከአትላንት በስተያ በፍርናኬ ሱቡቄ ላይ በወንድማችን ሙላቱ አሰቃቂ ግድያ ከፍርናኬ ኢትዮጵያን ማህበረሰብ ጋር ቆይታ ያደረግን ነው ከታጌ ጋር ጥቂት ቆይታ ይኖረናል ተከታተሉ ታጌ በዚህ በወንድማችን ግድያ ዙሪያ ላይ ሁላችንም ሾክ ያረጋናል ሰዎቹ አመጣጣቸው ጥሩ አልነበረም እንዴት አድርጎ ብቻ እሳቱን እንደለቀቀው ማይታይ ልጁ ከሞታ በኋላ ነው እንግዲህ እኛም የደረስነው በቂ መረጃ ባይኖረንም ጪሱ ቤት ውስጥ መግባት መከልከሉ ራሱ አንድ መረጃ እና አከባቢ ላይ ብዙ ሰው ነበር ሰፈሩንም ሰው አናግረንም ነበር እኔ በራሴ በኩል አናግራለሁ ኮሚኒቲውን ማለት ነው ሪሌሽን እንደሌለ ነው የሚናገሩ አሁን ብዙ ሰው ከሰፈር ጋር ከሱ ከልጁ ጋር የሚተዋወቁ ሰዎች ራሳቸው እኛ ነን እኛ እንረዳሃለን ክፈት ሲሉ እንኳን ልጁ አለ መክፈት ጪስ ቁልፍ ጠፍቶበት ይሁን ጪስ በስቶ ይሁን እኛ ብቻ እናቀም በዛ ላይ ሰፈሩ ሰው እንግዲህ ጥቁሮቹም ሳውዝ አፍሪካ ሰዎች መጥፎች አይደሉ መጥፎቹ ከሌላ ሀገር የመጡ አድሬስና ዜግነታቸው ያልታወቀ ሰዎች አንዳንድ ጊዜ በእኛ ላይ ችግር ያደርሳሉ ሳውዝ አፍሪካ ሰዎች ጥሩ ናቸው ያም ደሞ ኮሚኒኬት ወይንም ማዘም እንችለው እኛ ነን የሰፈሩን ሰው ቢነስ ሰፈሩ ሰው ተጠቃሚ ያደርገናል እኛም ከነሱ መጠቀም እንደምንጠቀም እነሱ ከኛ ትንንሽ ነገሮች መጠቀም አለባቸው ያን ደሞ ሳውዝ አፍሪካ ብዙን ጊዜ የቆዩ ሰዎች አዲስ ለመጡ ሰዎች አንድ አመት ሁለት አመት ለቆዩ ሰዎች አንዳንድ ሰዎች ለምሳሌ ከተማ ላይ ይሰራሉ እንደመጡ ከተማ ላይ ተቀጥሮ ይሰራሉ እና ከዛ በኋላ የሱቅ ቻንስ ያገኛሉ ሎኬሽን ይመጣሉ የሱቁ ኦነሮች ይሄን የሚያውቁ ከሆነ አድርጓል ማለት ሳይሆን እንዲ የሚመጡትን ልጆች አዲስ ልጆች ሲሆኑ ከሰፈሩ ሰዎች እንዴት ሆኖ መግባባት እንደሚችሉ ማድረግ አሁን እኔ አንድ ልጅ ካመጣው የኔ ነው እጄ ከሱ ጋር እየሆን እሱን ከሰፈሩ ሰዎች ጋር አያስተዋወቁ ቃልድ ማስተማር ጥሩ ነገር ማስተማር ክፉ ነገር እንዳትናገር መባለት ብዙ ነገር ከነሱ ጋር ኮሙኒኬት እናደርግ ላስቁመና እዚህ ጋር ብዙ ጊዜ ላይክ ብዙ ቦሶች ወይም ደግሞ ብዙ ተቁስ የተቀመጡ ልጆች በቅርቡ የወጣ አንድ መረጃ አለ የደቡብ አፍሪካ ውስጥ የኢኮኖሚክስ አናሊስት የኚ ኢንቨስቲጌት ያደረጉ ሱቆችን በሚፈትሹበት ሰዓት 6 ሱቅ ሄዱ አሉ 6 ሱቅ ሲሄዱ 6ቱም ሱቅ ላይ ቅጥር ነኝ ይላሉ አሉ ግን የሱቁ ኦነሮች ናቸው ስድስቱም ሱቅ ላይ ቅጥር ነኝ የሚሉ ኦነር የሆኑም ሰዎች ቅጥር ነኝ ይላሉ አም ኖት ቦስ ማይ ቦስ ኢስ ኖት ያያሉ ፖይንት ያደርጋሉ ያ እራሱ ለግድያ ይዳርጋል ለምን ብትል ስድስቱ ሱቅ ውስጥ የኢትዮጵያዊ ቅጥር ካለ የኛ ልጆች እንዳይቀጠሩ በር ዘግቷል የሚሉ ህሳቤ ውስጥ ይገባሉ ገብቷል ፖይንት ይገብቷል በደም ይገባል ስድስቱ ሱቅ ውስጥ አሁን ኤክስፓየርድ ቃል ልንፈትሽ ነው ይላሉ እንዲሰልሉ ምላኩ አሉ ስድስት ሱቅ ውስጥ ቦሴ ዘየለም አምኖት ቦስ ካሉ ስድስት ሱቅ ላይ ተቀጠረ ስድስቱንም ሱቅ ላይ የሥራ እድል ያገኝ የሚችል ሳውዝ አፍሪካ እንደሆነ ያስባሉ ገብቷቸዋል አዎ ቴክ ምንድነው የሆነ ይያለ ያለው ቅናት እየጨመረ ይወዳ የኛን እድል ነው እነሱ የተጠቀሙ ይያለ ስለዚህ አንዳንድ ጊዜ አድሬስ የማያደርጉበት ራሳቸውን ማይነገልጹበት ኮሙኒኬት የማያደርጉበት አጋጣሚዎች አሉ
በ10 ሳንት በ20 ሳንት በአንድ ብር ዳቦ ለምኑ ሲከልክሎ ቀሚዞ የሚገደሉበት አጋጣሚ አለ። በእነዚህ ጉዳዮች እስቲ ሰፋ ያለ ማብራሪያ ብትሰጥ ደስ ይለኛል። በዚህ ጉዳይ ላይ እኔ ራሴ 2 እና 3 አመት ሱቅ ለቆመ ሰርቼ አቃለሁ። አንድ ጊዜ እኔ እንደዚህ አነት ግን ነገር ገጥሞኝ ነበር። እሺ። የገጠመኝ ነገር ሱቅ ላይ ቆመ እየሰራው አንድ ልጅ ነው እንግዲህ ሌሎቹ ግብራባሮቹ ይኑሩ አይኑሩ አላቀም። አንድ ልጅ ነው የገባው ካውንተር ላይ እኔም ከውስጥ ተደግፌ ቆማለሁ እሱ ከውጪ ካስተማርስ ከመውጣ ተደግፎ ቆሟል። ከዛ በኋላ ሰው ከወጣ በኋላ ካስተማር በሌላ ታይም ላይ አንድ ኮትሊ ስጠኝ አለ። ከዛ አንድ ኮትሊ የሁለት ብር ኮትሊ እኔን ምን አይነት አፍታም ያደርገኛል አልኩና ሰጣሁት። ሁለት ብር ነው ኮትሊ ሁለት ብር ካምሳ ሁለት ብር ካምሳ ነው ኦሬዲ ሽኩቱ ዝስላለ አላወኩም እኔ መኖሩን አላወኩም። ከዛ ሰጣሁት ልጁን አይቼዋለሁ። አንዴ ላስቆሜ ይህን ፕሮግራም የምትከታተሉ እንግዲህ ካየ ብዙ ነገር ትማራላችሁ። የሁለት ብር ኮትሊ ስጠኝ ብለው ሽጉጥ መያዙን አላወቀም። የሁለት ብር ኮትሊውን ባይሰጥ ሟሽ ነው ማለት ነው። በርካታ ኢትዮጵያውያን 20 ሳንቲም 10 ሳንቲም አንድ ዳቦ ተከልክለው ይተመቷሉ። ሁለት ብር ኮትሊ ተከልክለው ቢሆን የሰው ህይወቱን አጥቷል። 10 ሳንቲም እና 50 ሳንቲም ከልክሎ የተገደሉ ኢትዮጵያውያን ቁጥር ስንት ነው? ተከታተሉት በጣም አስተማሪ ነገር ነው። ከዛ በኋላ ኮትሊውን ሄዶ ልክ እንዳበደ ሰው ሳብ አረገ ቤት ውስጥ ማለት ነው። ፕሊዝ ቤት ውስጥ ማንንም ሰው ስሞክ አደርግም ግን አንተ እንዴት ስሞክ ታደርጋለህ አልኩት። ከዛ በኋላ አላወኩም አለኝ። ይዋ ጉድ አለኝና ጥሩ ነህ አንተ አለኝ። ለምን ኮትሊ ስለሰጠው ኮትሊ እኮ ትንሽ ነገር ነው አልኩት። ከዛ በኋላ አያሃለ ሽጉጡን አወጣና ሽጉጡን ሳማ። This is my God አለ። ይሄ የኔ የእግዚአብሔር ነው አለ። ይሄ የኔ እግዚአብሔር ነው አለና እንዲህ ሽጉጡን ሲሞ መልሶ እዚህ ላይ ካተተ። Your life is very long አለ። ለምን ይሄን ባልሰጥ እኔም ባይገሉ እንኳን ሊዘርፈኝ ነበር። አሁን ማንም የለም ካውንተር ውስጥ ማላዊ አጠገብ ይላል እንጂ እሱና እኔ ነን ያለነው። በሽጉጡም እንኳን መቶ ቢሄድ እንኳን እኔ የብዙ ሰዎች ለሀገራችን ጥሩ ነገር የሚያስቡ ሰዎች ግንም ምንም ያላዩ ምንም ያላወቁ ሰዎች ምንም ባልታወቀ ይሞታሉ። ተከታታይ የለም ይሄ ነው የምንለው ነገር የለም። ሬሳውን ብቻ አዋጥተን ወደ ሀገር ቤት እንሸኛለን። ይሄ ነገር ብዙ ቦታ ላይ ተከሰተ። ኢትዮጵያው ያኔ ዋና እየቀረፋለው ለትንሽ ነገር ነው። ቂም የሚይዙብን ለአንድ ስቲክ ነው። ስቲክ እንኳን ሁለት ራንድ ሲጋራ ለስቲክ ሲጠኝ ካለ ስቲክ የለም ካልክ አንተ ካገር ያላመጣን ብሎ ሆነ በቃ ተናዶ ይሄዳል። ግሩፕ ካለ ግሩፕ ይዞ ይመጣል። እነዚህ ነገሮችን በትክክል እኛ የሰመነው ሰዎች ያልሰመነው ሰዎች ካለ በዚህ እንኳን ተረጠን ውስጥ ላይ ቆሞ የሚሰሩ ሰዎች ልጆች ናቸው አሁን እየተጎዱአሉ። ስለዚህ ለነሱም እኛም እንደሰመን አድርገን እንዳዋቅ ሰው አስባብ ለነሱም እንደዚህ አይነት ምክር ብንሰጥ እርቦኛል በቃ እኔ አልቻልኩም ላለው ሰው የሆነ ነገር ብንሰጥ እኛ አንጎዳም መስጠት አንጎዳም። እኔ መጀመሪያም እኛ ይዘን አይደለም የገባን። ስለዚህ በዚህ እኛ ራሳችን ትምህርት አድርገን እንኳን ለሚጎዱ ልጆች ቢያንስ በቃ ትምርት እንስጥ። አሁን ብዙን ጊዜ እኔ አሁን ሱቄ ሰፈር ሄዳለሁኝ። ሱቄ ሰፈር ሲሄድ 2 ብር 3 ብር ምናምን ይጠይቁኛል። እሰጣለሁ ካለ ከሌላ የለም ኔክስት ታይም ብዬ እመጣለሁ። በቃ ችግር የለም ይቃወስ ይጀው እንኳን ማኪና ላይ እንዴ እኔ ባይጃል ነካ እነሱ ነው የሚያወርዱ ባገራ። ስለዚህ ባገራቸው እኔን ቁጭ አድርጌ እንዲህ አድርጌ እነሱን እቃ እንዲጭኑ እንዲያወርዱ እያደረግ ከዛ በኋላ እኔ መኪና ገና ስታርት ለማድረግ አንድ ኮኮ አውጥቼ ሰጣቸዋለሁ። ከዛ እንዲህ አድርጎ ነው የሚቀበሉ። ስለዚህ ይሄ እነሱ በትንሽ ነገር ቂም ስለሚይዙ ይሄንን ብንከላከል ይሻላል። ይህንን ፕሮግራም የምትከታተሉ የቤተ ክርስቲያን መሪዎች የቤተ ክርስቲያን ፓስተሮች በሰው ልጅ ላይ ያልሰራ ቤተ ክርስቲያን በሰው ልጅ ላይ ያልሰራ ፓስተር በሰው ልጅ ላይ ያልሰራ ኮሚኒቲ ለኢትዮጵያን አይጠቅም። የመጀመሪያና ቀዳሚ በሰው ልጅ ላይ መስራት ስለሆነ ለህዝብ በማስተማር
ለህزب ግንዛቤ በመስጠት በሰው ልጅ ላይ እንድትሰሩ አሳስባቸዋለሁ። ታቾ ከወንድማችን ታጌ አንድ በጣም ድንቅ የሆነ ነገር ተመረያል። በሀገራቸው ጄና ጣጥፌ መኪናይን በራቾ ላይ ፓርክ አድርገው አውርዶ አስገብተው አንድ ብር ወይ 5 ብር ቢሰጣቸው ነው የነሱ ሀገር ነው መልካም ሰዎች ናቸው የኛ መልካምነት ጎሎ ነው ምንጠቃ ብሏል። እጅግ በጣም ልብ የሚነካ ነው። እኔም ተዘዋውሬ ኮሚኒቲ ውስጥ ካገኘሁት መረጃ የማይተናነስ የተሻለ መረጃ ስለሆነ ይጣቀማቸዋልና በጥሞና ተከታተሉን ወደ ታገዛ አመራቸዋለሁ። ስለዚህ ይሄን ለመቅረፍ ታጌ ምን ብንሆን ጥሩ ነው? ኢትዮጵያውያን ምን ብንሆን? ለምሳሌ መያያዝ የለም መተሳሰብ የለም በሱቅ ኮምፒቲሽን አለ አንዱ አንዱን መክፋት አለ የመኪና ጋራጅ የ2000 ብር 500 ሺህ ሽጧል 400 ሺህ ሽጧል መጠቋቋም አለ ምስጢር ማውጣት አለ። በእነዚህ ዙሪያዎች የኛ ጉዳት ሰፊ አይደለ ወይ? ምን ትላለህ ለዚህ ምክር አዘል መልእክት የመጨረሻ ብታስተላልፍ? በዚህ ጉዳይ ላይ አዎ ትክክል ነው። ካስተማር ሰው ተለዋውጦ ይሄዳል። ካስተማር አሁን እኔ ብዙ ጊዜ ቆይቼ ከሆነ ተለዋውጬ ይሄዳለሁ። ያን ምስጢር የሚያውቀው እነሱ አያውቁምኛናን ምን ታውቀው? የግልጽ ባላደርግም ያው አሁን እንዴት እንዳመጣው ላንተ ይገባል። ስለዚህ ተለዋውጣን ነው የምንሄደው። አዎ ተለዋውጣን እንሄዳለን። ይሄን ደግሞ ምስጢር የሚያከፋፍሉ አሉ። ከኛም ውስጥ አለ ጅቦች በእኛም ውስጥ አለ በእነሱ ብቻም አይደለም ጅቦች በእኛም ውስጥ አለ የኛም ማሄድን የሚከታተሉ አለ የሚሰራውን የሚከታተሉ አለ መኖሪያ ቤት ራሱ ጥቆማ የሚያደርጉ አሉ ከፖሊስ ጋር ሼሮ ነው የሚሰሩ አሉ የኛንስ ጅቦች የት ሄዱ አሉ እኛን የሚገሉ የራሳችን ጅቦች ናቸው ከኛ ውስጥ ያሉ ከኛ ውስጥ የሚወጡ ከኛም ጋር የሚኖሩ ሰዎች ናቸው እንጂ ጥቁሮች አንድን ሰው ሆን ብሎ አሁን አንተ ብዙ ብር ብትይዝ ራሱ ለምሳሌ ማለት ነው ብዙ ብር ብትያዝ ራሱ ጥቁሮች ያን ገንዘብ ከወሰዱት ይሎ ነው የሚሄዱ። በቃ አንተን ተከታትሎ የሚመጡ ኪሲ ላይ 200 ካለ ይዞ ነው የሚሄዱ አንተን አይገልም። ከኛ ጋር ተያይዞ የሚመጡ ለምሳሌ ከኛ ጋር ስላችሁ ይገባቸዋል። ከኛ ጋር ተያይዞ የሚመጣ እሱ ነው እኛን የሚያስገድለው እንጂ ሌላ ከጥቁር ጋር ታይዞ አንተ ለምን ላምቦጊኒ አትነዳም? እዚህ ሀገር ይሄ ሀገር በጣም ለሀገሩም ፍሪ ነው ለኛም ፍሪ ነው። እኛ አንድ የሚጎለን ነገር አለ በዛ ላይ የሚጎለን ነገር እኛ ከሰው በታች ያደረገን ነገር ምግብ ብር አይደለም ህጋዊ አለመሆናችን እኛን እየጎዳ ነው። አንድ ህጋዊ አልሆንም የዚህ ሀገር ህጋዊ ለመሆን ፍንጭ ወይንም መንገድ የለንም። ሁለተኛ ደግሞ ከኮሚኒቲው ጋር ወይ ወዝዶ ኮሚኒቲ እንትን መጠጋጋት ወይንም ተሳስሮ በስብሰባ በሁሉ ነገር እየተገኛ ኢንፎርሜሽን የሚሰጥና የሚቀበል ከኛ ውስጥ የለም። ሁሉም የራሱ ቢዚ ነው። ከዛ የተነሳ ጅቦች በዛ ክፍተት ገብቶ ነው እኛን እየጎዳል እንጂ ያገሩ ሰው እኛን በሚኒም አይነካንም ሊገለንም አይመጣም። ጅጥላቻ አስተምሩን ግልጹን ብናወራ ማለት ነው እኛ የራሳችን አተሳሰብ ጉድለት ነው እኛን እየጎዳል። ለምን ሰጣው ነገር ፈቃደኞች አይደለም። ከሰዎቹ ጋር አሁን ለቅሶ በኔ ሱቅ ሰፈር ምናምን ለቅሶ ብኖር የሆነ ትንሽ ነገር በቃ አትሄድም አልሄድም። አሁን ባህር አንዱን ሄጀ አሁን እኔ እዚ ሻክቪል የሚባል ቦታ አለ ሰው ሁሉ የሁ ተጠርጎ ወዝዶ ሰፈሩ ሰዎች ሁሉ ዱላ ይዘው ወጥተው የኔን ሱቅ ያስቀሩኝ ጊዜ አለ። ግርግዳ ሰብሮ ገብቶ የልጁን ጥርስ ሰበሩ ሌቦቹ ማለት ነው። ኮሚኒቲው አራት አመት ነው ያስፈረዱ ሰዎቹን በሶስት ወር በማይሞላ መንገድ ተከታትሎ ያሳዙ እነሱ ናቸው። እኛ በኬዝ የለን በምንም የለን። ያን ያደርጋሉ። ያገሩ ሰው በጣም ጥሩ ሰው ነው። እኛ አተሳሰባችን ማሳመር አለብን። እንዴት ከሰው ጋር መኖር እንዳለብን እንዴት ከሰው ጋር ተጠጋግተን እንኖር ሪሌሽንሺፓችን እንዴት እናደርግ በሚንለው ነገር ላይ እኛ ሪሌሽንሺፕ ላይ እንዳየው ነው ብር ካኛ ጋር ነው የተወለደው። ስለዚህ ብርን እኛ ልጅ ነገር ስንሰጣቸው ይታለላሉ። በእነሱ ምንም አይነት ኮምፕሌን የለንም። ገዳዮችም አይደሉም። አተሳሰብ የኛ ነው። መጀመሪያ ማሳመር አለብንም ወንድሞቻችንንም የምናስገድለው እኛ ነን። አንተ አሁን ሁለት ብር ወይም አንድ 10 ብር 20 ብር ከጠየቁህ የለኝም ካልክ ያ ሰው እኔ ዘንቀር እርቦኝ እሄ ሰው ያላዳነኝም ብለ በሚለው አንተ አድሬስ ይፈልጋል። እግረ መንገድ ይዞ ይሄዳል አትመለስ። ከዛ ሁሉ አንተ መልካም ነገር ማሰብ ነው።
እንደዚህ ነው እኔ የሚለው በዚህ ነው እኔ ነው ታጌ ወደ መጨረሻ ሳቢ ከመምጣቴ በፊት አንድ ነገር አድሬስ አረጋለሁ ደቡብ አፍሪካ ውስጥ ደቡብ አፍሪካን ለማጣቁ ከደቡብ አፍሪካው ይችላልላችሁ ኢትዮጵያን ኤርትራያን ውድ ያገሬ ልጆች ወንድማችን ታጌ አንድ ነገር አድሬስ አድርጎ ደቡብ አፍሪካ ውስጥ ራማፖሳ ወደ ተወለደበት አካባቢ ቢሄድ ምንጣፍ ላይ ነው የሚቀመጠው ጋርዳ ያጅቦም ጣባንጃ ይለ ደቡብ አፍሪካን ስምፕላቸው ደቡብ አፍሪካን መልካም ናቸው ለነዛ ሁሉ ምስክር ነኝ እኔ ነኝ የተባለ የማይገባ ተላላቅ ኦፊሶችን በኮሚኒቲ ደረጃ ገብቻለሁ አይቻለሁ የዚህ ምስክር ነኝ ደቡብ አፍሪካ ውስጥ አንድ የሚጎለን ታገዛ የነገረ ብቻና ብቻ ምስጥር ማውጣት እኛ አውሬ መሆን ነፍሰ በሊቶች የሰው እንደም የምታፈሱ የወንድም ሰባይነት የሌላችሁ እባካችሁ ሰባይነት ክልል አይደለም ሰባይነት ሰፈር አይደለም ሰባይነት መንደር አይደለም ኢትዮጵያዊ በሚለው ሳቢ ውስጥ እንድትኖሩ አሳስባችኋለሁ ወደ መጨረሻውና በፍርናኬ ከተማ ስላሉ ማህበረሰብ ስለወጣቱ ጄኔሬሽን ታጌ አንድ ሐሳብ እንዲሰጠኝ ወደ ታጌ አመራለሁኝ ታጌ ካንተ ጋር በነበረን ሰፊ በሆኑ ጄኔራል ሐሳቦች ላይ በጣም ኢንትረስት ናቸው ለሰፊ ጊዜ ለ8 አመት ያህል ያየሁት ክፍተት ነው በደንብ ያብራራው ወደዚህ ዱቡዳ ወደ ሆነውና ድንገተኛ ወደ ሆነው ወንድማችን አሰቃቂ ኢሰባይ ሞት ጋር በተያያዘ ነው ይሄን አጀንዳ ያነሳ ነው ስለዚህ እንደዚህ አይነት ነገሮችን እንዴት መከላከል እንዴት ማዳን ራሳችን እንዳለብን አድሬስ አድርግና የመጨረሻ መልእክት ብታረግ ደስ ይለኛል አመሰግናለሁ አመሰግናለሁ በዚህ ላይ ሄሞቲ እግዚአብሔር ያንሰው እንጂ ሄሞሞ ሞት የሚመጣው ከሩቅ አይደለም ቤታችን የታደሳ ቢሆን ቆሻሻ ላይ ገባ ይችላል እህ ቤታችን አለ መጥረግ ቤታችን አለማሳደስ ክፍተት እየፈጠረ ገና ታዳጊ ወጣቶችን እየቀረፈ የሚመጣ ነገር ይሄን ነገር የምናቆሙበት ብዙ ጊዜ ከዚህ በኋላ ከዚህ በፊትም ብዙ ጊዜ ውይይት አድርገናል ኮሚኒቲ እዚህ ጋር ኮሚኒቲዎች አሉ በሰፊ አሉ ወደ 17 18 የሚሆኑ ኮሚኒቲዎች አሉ በእነሱም ተነጋግረናል ይሄ እንዴት ሆኖ ነው መቆም አለበት ይሄ ግድያ እንዴት ነው የሚቆመው ቤት መስበር እንዴት ነው የሚቆመው ሰዎች ሁለት ወንድም ሶስት ወንድም ሎኬሽን ሄዶ በጥይት ተመቶ የሚመጣው እንዴት ነው ይሄ ነገር ማቆም የምንችለው ተብለን አውርተናል እስካ ፕሪቶሪያ ኤምባሲያችን ድረስ ሄደን ሁለት ጊዜ ሶስት ጊዜ ተሰብስበን አውርተናል ይሄን ጉዳይ ግን ማቴው እኛ እንጃ ብቻ ከፊል ለፊት ያሉ ሰዎች አንሰሩን የሚያነሱ አምና የተናገርነው ዘንድሮ ነው መሰለኝ አይፈጥንም የተናገርነው ምት እኛ ያቀረብነው ሪፖርት አይመጣም ወዳው መልሰና አገኝ ከዛ የተነሳ እዛነስ ምን ሆነዋል እየተባለ ገዳይም እየበዛብን ነው ኢትዮጵያ ደሞ ውድ የሆነው በብር በምንም ማይገኘው ኢትዮጵያው አንድ ኢትዮጵያውያን ያለ ምንም ባልታወቀ መንገድ ሞቶኛ ያገኘ ነው ይሄ ነገር እንዲቆምልን እናንተም ከፊት ከኤምባሲም ጭምር እና እኛ አስተዳደር ውስጥ ፍርናኬ ኮሚቴዎችም አሉ ከነሱም ተባብራችሁ ይሄንን እንደምንም አርጋችሁ ከሰው ኮኔክሽን አድርጉን ይሄ ሞት እንዲቆምልን አድርጉልን ፕሊስ ይሄ ነው እኔ የምለው እሺ በመጨረሻ አንድ ጥያቄ ጠይቃለሁ ለምሳሌ የልጁ አማሟት በጭስ እንደሆነ ነው መነገረው እንደዚህ አይነት ሞት ዱብዳ ነው ድንገተኛ ነው በጥይት ተመቶ ሆስፒታል ያሉ አሉ እንደዚሁ በጭስ እንደዚህ አይነት ጉዳት ደርሶባቸው የታመሙ ኢትዮጵያውያን ቁጥር እንዳሉ ቀድም በይቶች በፓስተርም ሲጠቀስ ሰምተናል ለነዚህ የኢትዮጵያውያኑ ድጋፍ ምን ይመስላል መጨረሻ ጥያቄ እናደርጋለን ኢትዮጵያውያን ለነሱ ድጋፍ የሚሆነው ለሞችም ራሱ ለሞችም ራሱ እዛን ጊዜ የደረሰው የአማሞቱን የማቆም እግዚአብሔር እንጂ ማንንም የደረሰው የለም ኢትዮጵያውያን እዚህ ጋር ለቀቅ ብለናል ልክ በቃ አባት እንደሌለን ታይተናል መንግስት ያለን አገር ነን መንግስት እንደሌለ እና አዋቂ ሰው ያለ ፕሩዙ ፕሮፌሰሮች ያለው አገር ናት ግን እኛ ከነሱ ተወልደን መጣን እዚህ ጋር ወላጅ አልባ መሆናችን እኔ በጣም ነው የሚያሳዝነኝ ይሄ ነው ሁለተኛ ይሄ የሞታ ወንድማችን እንዶም ስለሱ ምንም ባናውራ ይሻላል እንዶ አንዳንድ ሰዎች ቢያውራ አንጀቱን ቢችል ራሱ እዚህ ጋር እንዴት እንደሞታ እንዴት እንደታፈና ቢያ ያወቀ ሰው
እኔ እንጃ ብቻ መግለጽ እንኳን ይከብዳል ግን ሌላው ደሞ ካንገቱ በታች በእሳት ተቃጥሎ አንገቱ ብቻ ሆስፒታል ላይ ያለ ሰው አለ አሁን በዚህ ሰሞን ማለት ነው በዚህ ሰሞን ይሄ ማለት አንድ ኢትዮጵያዊ ነው አስቡ ለዚህ መላ የሚሆነውን እኛ ራሳችን አጥተናል እኛ አሁን ዝም ብለን መጮ እንጂ የሞተውን መሸኛት እንጂ ሌላ የምንረዳው ነገር ምንም የለም ለምን መጀመር እኛንም የምረዳንና ሪፖርታችን የሚቀበል ሰው የለም አዎ ይሄ ነው በቃ ዋና ሲንት ዘአውን አምስት በአንድ በአንድ ማታ አምስት ቤት ነው ተቃጠለው ይሄ ሁሉ መንግስት ወይንም ኤምባሲው መቶ የሆነ ከአገሩ ሰው ጋር ካልተነጋገረ በቃ ኢትዮጵያውያን ብዙ ሰለባ ይሆን ይነዋል ነው ብዙ ሰለባ በደቡብ አፍሪካ በየትኛውም ፕሮቪንስ የምትገኙ ትውልደ ኢትዮጵያውያን ፕሮፌሰሮች ኢንጂነሮች ተመራማሪዎች የሀገሬ ብርቅዬ አናሊስቶች የህግ ባለሙያዎች ሰብአዊ መብት ኮሚሽን ተማጋቾች ፕሊስ ብዙ ኢትዮጵያውያን የሞት ሰለባ ይሆኑ ነው ሰው ሆኖ ሳለ ሰው ቆሞ መርዳት ኢትዮጵያዊነት ነውና እኛ ኢትዮጵያውያን በጋራ ስንሆን ያምርብናል ኢትዮጵያዊ በሚል ሳቤ በርካታ ወጣቶች ከሞት ሰለባ እንድንታደግ የኛም ሚሽን የኛም ተልእኮ ይሄን ለማስቆም ነውና በደቡብ አፍሪካ የተመሰረተው KW World Wide ኢትዮጵያ የተሰኘው የኮሚኒቲ ቴሌቪዥን ተመስርቷል ኤንንም ቴሌቪዥን በመጠቀም ለነዚህ ወጣቶች ለነዚህ ለሚጠፉ ወንድሞች ድምጽ እንድትሆኑ ከየተኛውም ከሀገር ድንበር ዳር ያላችሁትን አውሮፓ ያላችሁትን አሜሪካ ያላችሁትን እንግሊዝ ያላችሁትን ኢትዮጵያውያን ጥሪ አደርጋለሁ በዚህ ወጋጣሚ አያይዤ ያገራችን አንቱ የተባሉ ብርቅዬ በጥረታ ገንዘብ ፖለቲካ የሚመሩ ለሀገር ነጻነትና ለሀገር ዲሞክራሲ ሰፊ ትጋት የከፈሉ ፕሮፌሰር በየነ ጴጥሮስንም በዚህ አጋጣሚ ኢንቫይት ላደርግ ፈልጋለሁ እንደ አንድ መልክተኛ እንደ አንድ ተቋም መሪ እኔም ከተቋም አቋያ ክፍተት ነው የሚለውን ፕሮፌሰር በየነ ጴጥሮስ ትልቅ ትጉ በኢትዮጵያ ታሪክ አንቱ የተባሉና ሞዴል ሰውኖት በርካታ ጨቅላ ወጣቶች ያለቁ ነው እንደዚሁም እንድንሰራ የነን ሀገር አመቻችተው ከደቡብ አፍሪካ ርጋ ትልቅ ድልድይ ሆንከን ክቡር አምባሳደር ተስፋዬ ሀብሶ ኤንን ጉዳይ ከሚመለከታቸው ከሀገር መንግስት ጋር ለጠቅላይ ሚኒስትር ዶክተር አብይም ጭምር በማሰማት ይሄንን ከኢትዮጵያ ኤምባሲ ጋር ኢትዮጵያ ኤምባሲ የሚችለውን እየሰራ ነው ከኢትዮጵያ ኤምባሲ ጋር በመነጋገር የነዚህ የሚጠፉ የወጣቶችን ድምጽ እንድትሰሙ እኔም ለነሱ ድምጽ ለመሆን ስለወጣሁኝ እኔን አቅም እንዳገኝ ሌሎችም ወጣቶች እንዳይሞቱ ድምጽ እንድትሆኑ መልእክት አስተላልፋለሁ ክቡር አምባሳደር ተስፋዬ አብሶ በርካታ መልካም የሚባሉ ስራዎችን ሰርተሃል እኛ የኢትዮጵያን እዚህ ምድር መኖር ምክንያት አንተ ነህና በርካታ ኢትዮጵያን እየሞቱ ነው የሚሞቱበት ምክንያት ይሄ ነው ተብሎ በማይታወቅ ከፍተኛ ጥቃት እየደረሰ ነው ይሄን ለማስቆም እባካችሁ በሚቻላችሁ መንገድ በዲፕሎማሲት መንገድ እንድታወሩ ጥሪ አደርጋለሁ የመጨረሻ መልእክታችን ይሄን ይመስላል በፍርናኬ በሱቡቄ ሎኬሽን ህይወቱ ያረፈ የወንድማችን የሙላቱን ፋሚሊ ወዳጆችን በፍርናኬ ከተማ ያሉ ኢትዮጵያን ማህበረሰብን ፈጣሪ ይጠብቅ ቸርን ሰንብት